ጤና ይስጥልን ውድ የራራ ሚዲያ ተከታታዮች፣ አጫጭር መረጃዎችን ይዘንላችሁ ቀርበናል። የትግራይ ፕሬዝዳንት ዶክተር ደብረፅዮን ገብረ ሚካኤል የትግራይን የመኖሯን ህልውና የነካ ሁሉ ተመልሶ መሬት ላይ ሊኖር እንደማይችል ሊያውቅ ይገባል ያሉበትን ዛሬ የሰጡትን አጭር መግለጫ፣ ትላንት በነበረው ውጊያ በትግራይ ሰራዊት የተማረኩትን የኢትዮጵያ መከላከያ ሰራዊት ወታደሮች ቪዲዮ፣ ቱርክ ለኢትዮጵያና ሞሮኮ እየሸጠቻቸው ስላሉት ሰው አልባ አውሮፕላኖች አዲስ መረጃ፣ ኢትዮጵያ በአሜሪካው የቀረጥ ነጻ ንግድ አጎዋ ማዕቀፍ ባላት ተጠቃሚነት ላይ አሜሪካ ስለምትሰጠው ውሳኔ ጉዳይ፣ አብይ አህመድ ለግብጹ ፕሬዝዳንት በሌላ ፕሬዝዳንት ስላስላኩት መልእክት፣ በኢትዮጵያ ላለው ስራው 2 ቢሊዮን ዶላር ማስተማመኛ ለመንግስት እንዲያሲዝ ስለታዘዘው የቻይና ኩባንያ ጉዳይ፣ እንዲሁም ሌሎችም አጫጭር መረጃዎችን እንነግራችኋለን። ራራ ሚዲያን ላይክ፣ ሰብስክራይብ እና ሼር በማድረግ ቤተሰብ ይሁኑ። አብራችሁን ቆዩ። የትግራይ ፕሬዝዳንት ዶክተር ደብረፅዮን ገብረ ሚካኤል ዛሬ የአንድ ገጽ አጭር መግለጫ አውጥተዋል። መግለጫው እንደሚከተለው ይነበባል። ከትግራይ መንግስት ከትግራይ ፕሬዝዳንት ታጋይ ደብረፅዮን ገብረ ሚካኤል የተሰጠ መግለጫ፣ ጥቅምት 4 2014 ዓ.ም። የዚህኛው ትግል ዋነኛ ቁልፍ የሆነው የህልውናና የህዝብ ዓላማ በድል መወጣት ነው። ህዝብን መሰረት ያደረገው ትግል ዓላማው ጠላቶቻችን ደግመው ሀገራችንን እንዳይረግጧት ማድረግ ብቻ ሳይሆን ወደ ሀገራችን ዞር ብለው እንዳያዩ ማድረግ መቻል ነው። ይህ ህዝባዊ ትግል ከዚህ ቀደም ባስቀመጥነው ቅድመ ሁኔታዎች መሰረት እስካልተጠናቀቀ አንጀታችንን ቆርጠን ወሽመጣችንን ገትረን በመታገል ጠላቶቻችንን የመደምሰስ ግዴታ አለብን። ከዚህ በኋላ ትግራይ ስጋት ውስጥ በማትገባበት ደረጃ ጠላቶቻችን የትግራይ ጠላት እንደማይሆኑ ሳናረጋግጥና ሳንደመስስ እረፍት የለንም። ትግራይ የጀግና ህዝብ ሀገር ናት። ማንም ፋሽስታዊ ቡድን የሚጨፍርባት የሚተነኩሳት ክብሯንና የመኖሯን ህልውና የነካ ሁሉ ተመልሶ መሬት ላይ ሊኖር እንደማይችል ሊያውቅ ይገባል። ትግራይ በልጆቿ ትግልና ቆራጥነት እያበበች ትኖራለች። ትግራይ ሙሉ ለሙሉ ታሸንፋለች። የትግራይ ፕሬዝዳንት ዶክተር ደብረፅዮን የዛሬ መግለጫ ይህ ነበር። ትላንት በነበረው ውጊያ በትግራይ ሰራዊት የተማረኩትን የኢትዮጵያ መከላከያ ሰራዊት ወታደሮች ቪዲዮ አረጋዊ ዛብሎን የተባለ ታጋይ ይፋ ማድረጉን አክሱማይት ሚዲያ ዘግቧል። የምርኮኞቹ ቪዲዮ እንደሚከተለው ቀርቧል። እሺ አሁን ሮቢያ የነበረው ሁኔታ እስከምት ገልጻለ። ከዛ በኋላ የትግራይ መከላከያ ሰራዊት የተወራላችሁ እናንተና አሁን በተጨባጭ ያገኛችሁት የነበረው ንጽጽር እንዴት ነው የምታዩ? በጣም ለየት ነው ማለት ነው። እንዴዚህ ማለት ነው ማለት ነው። ልጆችንም የሞቱት ማቶችም አይሞቱም ነበር ማለት ነው። እጅ ወላሂ እንሰጠው ነበር። እዛ ስትሪዛ ምን ነገር ከተያዛችሁ መሳሪያ ነው ያወጣችሁ ወርጋት ቆፈነ እዛ ውስጥ ነው ያላችሁ። እንዳታቁ ምን ስለይባል ስለዛ ፈርቶ ነው ልጆቹ አጋጣሚ ነው ያለው ነበር። እና እሱ አጋጣሚ ነው ተቆሰነ ወርጋት ነው ጎዘ ሌሎች መሳሪያ ነበራችሁ ማለት ሳል ነው የሞተ ሞታ ሌሎች መሳሪያ ያላችሁ አሁን መጡ ደርሱ ከመሄዱ ነው ተሰጠነ ነው ዘምን ማረግ ነገር ነው ነው። ከዛ ነው ተነ እንዲህ ነው ማጥቶ ምን ነው ጥቅሙ ዋሰጠ ኮማ ምን ነው ሰጠ ምን ነገር ነው እኛ እና ልንቆያለን ምን አስረ እናችን እንዳልደረሰ አሁን ገብተነ ለሰመነና ያገኘነው አለ እና ወታደሩ
በጣም ከባድ ወለት በጣም ደስ የሚል ለምሳሌ እኛ ትናንት ማታ ነው እዚህ ነው ገጥሎ ሌላ ወርደ ነበር ኮሪቻ ይባል ታላላ አና ወርደ ላይ አስተዋል ማንተም ነው ወጨርገን ዛሬ ስለዋለ ቡካንት ይትሪን ፈክስ ቱርክ ጦር መሳሪያ የታጠቁ ቱርክ ሰራሽ ሰው አልባ አውሮፕላኖችን ለኢትዮጵያና ሞሮኮ እየሸጠች እንደሆነ ከምንጮች መስማቱን ጠቅሶ ሮይተርስ ዘግቧል። አሜሪካና አውሮፓ ህብረት ቱርክ ሰው አልባ አውሮፕላኖቿን ለኢትዮጵያ መሸጧን እንዲያስቆሙላት ግብጽ መጠየቋን ከግብጽ ምንጮች እንደሰማነው የዜና ወኪሉ የገለጸው ኢትዮጵያና ሞሮኮ ባይራክተር TB2 የተባለውን ሰው አልባ አውሮፕላን ከመለዋወጫና ስልጣና ዋስትና ጋር ከቱርክ ለመግዛት ጥያቄ አቀረቡ ዋል ተብሏል። የኢትዮጵያ የግዥ ጥያቄ አሁን ምን ደረጃ ላይ እንዳለ ግን ግልጽ እንዳልሆነ የዲፕሎማቲክ ምንጮች ጠቁመዋል። የፕሬዝዳንት ጆ ባይደን አስተዳደር ኢትዮጵያ በአሜሪካው የቀረጥ ነጻ ንግድ አጎዋ ማዕቀፍ ባላት ተጠቃሚነት ላይ በቅርቡ ውሳኔ እንደሚሰጥ የአሜሪካ የንግድ ኃላፊ ካትሪን ታይመን ናገራቸውን ሮይተርስ ዘግቧል። አሜሪካ ኢትዮጵያን ከቀረጥ ነጻ ንግድ ልታግድ እንደምትችል የዛተችው መንግስት የትግራዩን ሰብአዊ ቀውስ አልፈታም በማለት ነው። የጠቅላይ ሚኒስትር ጽፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ግን አነስተኛ ገበያ ያላቸውን ሴቶች የሥራ ዕድል በማሳጣት ሰብአዊ ቀውስን ማስቆም አይቻልም ሲሉ ለዜና ወኪሉ ተናግረዋል። የትግራይ ጦርነት ከጀመረ 3 ሳምንታትን ካስቆጠረ በኋላ የቢቢሲዋ ካትሪን ባህያሩንጋ ከጠቅላይ ሚኒስትር አብይ አህመድ ከፍተኛ አማካሪ አቶ ማሞ ምህረቱ ጋር ባደረገችው በህዳር 15 2013 ዓመተ ምህረት በታተመ ቃለ ምልልስ ላይ በትግራይ ጦርነት መከፈቱ ተገቢ ነው ሲሉ አልበቃልም የህግ ማስከበር ዘመቻው የተራዘመው ለንጹሃን ዜጎች ቅድሚያ በመስጠታችን ነው ያሉት በትግራይ ከተሞች የተፈጸሙ የአየር ድብደባዎችንም ልክ ነው ሲሉ አልበቃል የተነሳው የአየር ጥቃት ጉዳይ በአንኛነት ኢላማ ወታደራዊ ማዕከላትንና የጦር መሳሪያ ቁሳቁሶችን ነው ሰላማዊ ዜጎችን ኢላማ ያደርግም ብለው በቪዲዮ ጭምር ተቀርጸው ለዓለም ህዝብ ይፋ የሆነውን እውነት ወደ ጎን ብለው አይናቸውን መጨፈን የመረጡት የጠቅላይ ሚኒስትር አብይ ከፍተኛ የፖሊሲ አማካሪ ማሞ ምህረቱ የአሜሪካ መንግስት ኢትዮጵያን ከአፍሪካ የቀረጥ ነጻ ንግድ ተጠቃሚነት እንዳታግድ ፎሬን ፖሊሲ መጽሔት ላይ በጻፉት መጣጥፍ በተማጸኑ ማግስት ነው ሮይተርስ የአሜሪካ የንግድ ኃላፊ ካትሪን ታይ ኢትዮጵያ በአሜሪካው የቀረጥ ነጻ ንግድ አጎዋ ባላት ተጠቃሚነት ላይ በቅርቡ ውሳኔ እንደሚሰጥ ይፋ ማድረጋቸውን የዘገበው። የጠቅላይ ሚኒስትሩ አማካሪ ማሞ ምህረቱ አሜሪካ በኢትዮጵያ ጸጥታ ላይ ቅሬታ ቢኖራትም ኢትዮጵያን ከቀረጥ ነጻ ንግድ ተጠቃሚነቷ ማገድ ግን አጣብቂኝ ውስጥ ባለው የሀገሪቱ አምራች ዘርፍ ህልውና ላይ ከባድ አደጋ ይደቀነዋል ብለዋል በተማጽኖ መጣጥፋቸው። ፕሬዝዳንት ጆ ባይደን የትግራይ ጦርነት ባስቸኳይ ካልቆመ ኢትዮጵያን ከነጻ ንግዱ ተጠቃሚነት እንደሚያግዱ በቅርቡ ማስጠንቀቃቸው ይታወሳል። ማሞ ግን እገዳው ከተጣለ ከትግራይ ጦርነት ጋር አንዳችም ግንኙነት በሌላቸው ተራ ኢትዮጵያውያን ላይ ከባድ ጉዳት ያደርሳል ሲሉ ጽፈዋል። ጠቅላይ ሚኒስትር አብይ የህዳሴ ግድብ ድርድርን እንደገና ለመጀመር እፈልጋለሁ ሲሉ ለግብጽ ፕሬዝዳንት አልሲሲ መልእክት መላካቸውን ሱዳን ትሪቡን ዘግቧል። አብይ ይህን አሉት በደቡብ ሱዳኑ ፕሬዝዳንት ሳልቫ ኪር በኩል ለፕሬዝዳንት ሲሲ በላኩት መልእክት ነው። ፕሬዝዳንት ኪር በጠቅላይ ሚኒስትር አብይ በዓለ ሲመት በተገኙ ጊዜ አብይ አዲሱን መንግስታቸውን ከመሰረቱ በኋላ ድርድሩን እንደገና መቀጠል እፈልጋለሁ ሲሉ ቃል እንደገቡላቸው ኪር ጠቆመዋል። ከግብጽ ጉብኝታቸው የተመለሱት ፕሬዝዳንት ኪር የአብይን መልእክት ለሲሲ እንዳደረሱ መናገራቸውን ዘገባው ጠቅሷል። የደቡብ ሱዳን ፕሬዝዳንት ኪር ባለፈው ሳምንት በግብጽ በነበራቸው ቆይታ ከፕሬዝዳንት ሲሲ ጋር በሰጡት መግለጫ ላይ አብይ አህመድ ከመንግስት ምስረታው በኋላ ስለ ህዳሴ ግድብ ከግብጽና ሱዳን ጋር እደራደራለሁ ሲሉ በነሐሴ ወር የሰጡኝን ቃል አጥፈዋል ሲሉ ወቅሰው እንደነበር ይታወሳል። በኦጋዴን የተፈጥሮ ጋዝ ልማት ለማካሄድ ውል የገባው የቻይናው ፖሊጂስኤል ኩባንያ 2 ቢሊዮን ዶላር ማስተማመኛ ለመንግስት እንዲያሲዝ እንደታዘዘ ሪፖርተር ጋዜጣ አስነብቧል። መንግስት ትዕዛዙን የሰጠው ልማቱን ያጓተተው ኩባንያ በአጭር ጊዜ ውስጥ ተፈጥሮ ጋዙን አልምቶ ለውጭ ገበያ ማቅረብ ስለመቻሉ ማረጋገጫ እንዲሆን ነው ብሏል። ኩባንያው በቅርቡ ባስገባው የክንውን መርሃ ግብር ላይ ከማዕድን ሚኒስቴር ጋር መተማመን ላይ መድረስ እንዳልቻለ ዘገባው አብራርቷል። ማዕድን ሚኒስቴር ከአሁን ቀደምም ለኩባንያው ማስጠንቀቂያ ሰጥቶ ነበር።
የቀይ ባህር አፋሮች መብት ተሟጋች አቤቱታ። የተባበሩት መንግስታት የስደተኞች መርጃ ከፍተኛ ኮሚሽነር UNHCR ጦርነት በሚደረግባቸው የአፋር ክልልና በትግራይ አዋሳኝ ድንበር ላይ የሰፈሩ የኤርትራ አፋር ስደተኞችን እንዲረዳ የቀይ ባህር አፋር የሰብአዊ መብቶች ተሟጋች ድርጅት ጠይቋል። ድርጅቱ ትላንት ለUNHCR ኃላፊ ለፊሊፖ ግራንዴ በጻፈው ግልጽ ደብዳቤ እንዳለው በአፋር ክልል ዞን 2 በርሃሌ በተባለው አካባቢ በትንሹ ግምት ከ30,000 በላይ ስደተኞች ሰፍረዋል። የቀይ ባህር አፋሮች መብት ተሟጋች ድርጅት ሊቀመንበር እስማኤል ገባይታ ለጀርመን ድምጽ ራዲዮ ዶች ቬለ በስልክ እንደነገሩት ደግሞ በስደተኛ መጠለያ ጣቢያ ከሰፈሩት በተጨማሪ በብዙ ሺህ የሚቆጠሩ ስደተኞች በየዘመዶቻቸው ተጠግተው ይኖራሉ። የኢትዮጵያ መንግስት ጦርና የትግራይ ኃይሎች ውጊያ ከገጠሙበት ጊዜ ጀምሮ ስደተኞቹ ምንም አይነት ሰብአዊ ድጋፍ እንዳልተደረገላቸው አቶ እስማኤል ገልጸዋል። ሊቀመንበሩ እንዳሉት ስደተኞቹ በሰፈሩበት አካባቢ ውጊያ እየተደረገ በመሆኑ ስደተኞች በምግብ በውሃና ሕክምና አጦት እየተሰቃዩ ነው። የተባበሩት መንግስታት የስደተኞች መርጃ ኮሚሽነር ችግሩ ወደ ባሰ ቀውስ እንዳይሸጋገር አፋጣኝ መፍትሄ ሊያፈላልግ ይገባልን ብለዋል። ይሁንና ተፋላሚ ኃይላት እስካሁን ድረስ በስደተኞች ላይ በቀጥታ ያደረሱት ጉዳት እንደሌለ እስማኤል አስታውቋል። አፍሪካ ህብረት በሶማሊያ ያሰማራው ሰላም አስከባሪ ተልእኮ የህብረቱና የተመድ ቅይጥ ኃይል ሆኖ እንደ አዲስ እንዲዋቀር ያቀረበውን ምክረ ሐሳብ ሶማሊያ ውድቅ እንዳደረገችው ዴይሊ ኔሽን ጋዜጣ ዘግቧል። የህብረቱ ምክረ ሐሳብ ቅይጡ ተልእኮ ከጸጥታ ማስከበር ባሻገር የሀገሪቱን ተቋማት የመገንባት ስልጣን ጭምር እንዲኖረው የሚጠይቅ ነው። ሶማሊያ ተልእኮ ከመጪው ጥር ጀምሮ ቀስ በቀስ ኃላፊነቱን ለሀገሪቱ ጸጥታ ኃይሎች እንዲያስረክብ ትፈልጋለች። የተልእኮ ቆይታ በመጪው ሳስ የሚጠናቀቅ ሲሆን የጸጥታው ምክር በተልኮ እጣ ፈንታና በህብረቱ ምክረ ሐሳብ ላይ በዚህ ወር ውሳኔ ይሰጣል። ሱዳን የውጭ ወደቦችን እየተጠቀመች ነው። የሱዳን መንግስት ከውጭ የሚገዙ የመሰረታዊ የፍጆታ ሸቀጦችን በግብጽ በሊቢያና በኤርትራ ወደቦች በኩል ለማስገባት መገደዱን አስታውቋል። ከሱዳን የሽግግር መንግስት ምስረታ ሂደት ተገፍተናል የሚሉት የቤጃ ኮንግረስና የምስራቃዊ ሱዳን ጎሳ ተጠሪዎች እርምጃውን በመቃወም የጠሩት አድማ የሀገሪቱን ወደቦች ከዘጋ ወር ሊሞላው 3 ቀን የቀረው ወደቦቹ በመዘጋታቸው የምግብ ሸቀጦች በተለይም የዳቦ ዋጋ አለቅጣሽ አቅቧል። አንዳንድ ዳቦ ቤቶችም ተዘግተዋል። የተለያዩ ዜና አገልግሎቶች የሱዳንን የንግድና የአቅርቦት ሚኒስቴርን ጠቅሰው እንደዘገቡት የፍጆታ ሸቀጦች እጥረትን ለማቃለል መንግስት ከውጭ የሚገዙ ሸቀጦችን በግብጽ በሊቢያና በኤርትራ ወደቦች በኩል ለማስገባት ተገዷል። ከመስከረም ማብቂያ ጀምሮ በግብጹ አዩን ሶሃና ወደብ በኩል ወደ ሱዳን የገባው ሸቀጥ መጠን በፊት ከሚገባው በ150% ጨምሯል። የንግድ ሚኒስትር አሊ ጌዶ እንዳሉት መንግስታቸው ሌላኛውን የግብጽ ወደብ አሌክሳንድሪያን፣ የሊቢያን ቤንጋዚ እና የኤርትራውን የምጽዋ ወደብን እንደ አማራጭ ለመጠቀም አቅዷል። የፕሬዝዳንት ኢብራሂም አቡድ፣ የፕሬዝዳንት ጃፈር አል ኑሜር እና የፕሬዝዳንት ኡመር አልበሽር መንግስታት ከስልጣን የተወገዱት በዳቦ ንረት ሰበብ በተቀሰቀሱ ህዝባዊ አመጾች ነበር። ፌስቡክ ኩባንያ ጋዜጠኞችንና የሰብአዊ መብት ተሟጋቾችን ታዋቂ ሰዎች በሚል ምድብ ውስጥ ማካተቱን ሮይተርስ ዘግቧል። ኩባንያው ጋዜጠኞችንና የሰብአዊ መብት ተሟጋቾችን ልክ እንደ ፖለቲከኞችና ታዋቂ ሰዎች ከዲጂታል የመብት ጥሰት ለመጠበቅ የሚያስችል አሰራር እንደዘረጋ አስታውቋል። አዲሱ የኩባንያው ፖሊሲ ማንኛውም የፌስቡክ ተጠቃሚ በታዋቂ ሰዎች ፌስቡክ ገጽ ላይ ወሲባዊ ይዘት ያላቸውን አዋራጅ ዘለፋዎች፣ ወሲባዊ ይዘት ያላቸውን በሐሰተኛ ምስል የተቀነባበሩ ስድቦች ወይም የግለሰቡን አካላዊ ገጽታ የሚያንቋሽሹ ወይም አሉታዊ የሆኑ ስዕሎችን ወይም ሌሎች አስተያየቶችን እንዳይሰጡ የሚያግድ ነው። ውድ የራራ ሚዲያ ተከታታዮች መረጃዎቻችን እነዚህን ይመስሉ ነበር። በሌሎች መረጃዎች እንመለሳለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።